2016 በጀት ዓመት 39 ቅርሶችን ለመጠገን ለመንከባከብና ለመጠበቅ ከ74 ሚሊዮን ብር በላይ መድቦ እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። በክልሉ በተከሰተው የጸጥታ ችግር ቅርሶችን ለመጠገን በእቅዳቸው መሰረት ማከናወን ባይችሉም ስራዎች እየተሰሩ መሆኑን የደሴና ደብረ ማርቆስ ከተማ አስተዳደር ባህልና ቱሪዝም መምሪያዎች ገልጸዋል። ለበለጠ ጥላሁን ዘገባ መሰረት መቅጫ። አማራ ክልል የተፈጥሮና ሰው ሰራሽ እንዲሁም የሚዳሰሱና የማይዳሰሱ ቅርሶች ባለቤት ነው። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገቡ ቅርሶች የሚገኙበት ክልልም ነው። የአማራ ክልል ባህልና ቱሪዝም ቢሮ ህብረተሰቡን በማስተባበር እነዚህን ቅርሶች የማስተዋወቅ የመንከባከብና የመጠገን እንዲሁም ሙዚየሞችን የመገንባት ተግባራትን እያከናወነ መሆኑን የቢሮ ምክትል ኃላፊ አቶ አባይ መንግስቴ ተናግረዋል። የአማራ ክልል በቅርስ እና በተፈጥሯዊ ሀብት ትልቅ ድርሻ ያለው ክልል ነው። በተለይ ደግሞ ከ13 በላይ የሚሆኑ የሚዳሰሱና የማይዳሰሱ የዓለም ቅርሶች ነው የተመዘገቡ የአገሪቱ ቅርሶች አሉ። እነኚህን ቅርሶች እንግዲህ ቢሮ የመጀመሪያው መመዝገብ፣ መጠበቅ፣ መንከባከብና ጉዳት የደረሰባቸውን ደግሞ መጠገንና ወደ ነበሩበት ገጽታቸው መመለስ ለትውልድ ለማስተላለፍ በሚያስችል መልኩ ቁመናቸው እንዲገኝ ማድረግ አንዱ የቢሮ ተልእኮ ነው። ለቅርሶች እንክብካቤ ጥበቃና ጥገና እንዲሁም ለሙዚየሞች ግንባታ አገልግሎት የሚሆን ገንዘብ ተመድቦ ሲሰራ መቆየቱን የገለጹት ምክትል ኃላፊው በ2016 በጀት ዓመት ለ39 ቅርሶች 74 ሚሊዮን ብር በጀት ተመድቦ እየተሰራ መሆኑን አስረድተዋል። በዚህ ዓመት 2016 ደግሞ ከባለፈው 2015 እየተሻለ ወደ 74 ሚሊዮን የሚሆን ብር ተበጅቶ ለ39 ቅርሶች ጥገና እየተደረገላቸው ሙዚየም በመገንባት የመጠለያ የቅርሶች መጠለያ በመገንባት ላይ እንገኛለን። ከዚህ ውስጥ የደሴ መርሆና አይጠየፍ ቤተ መንግስት ይገኝበታል። ለንጉሥ ተክለ ሃይማኖት ቤተ መንግስት እና ለሌሎች ደግሞ አብያተ ክርስቲያንና መስጂዶች ተመድቦ በስራ ላይ ያለ ጥሩ እንቅስቃሴ ያለ መሆኑን በዚህ አጋጣሚ ለማስገንዘብ ነው። የደሴ ከተማ አስተዳደር ባህልና ቱሪዝም መምሪያ የባህል እሴቶች ልማት ቡድን መሪ አቶ ክንዲ አዛኔ በክልሉ ባህልና ቱሪዝም ቢሮ በጀት ተመድቦ በከተማው የሚገኙ ቅርሶች ጥገና እየተከናወነ መሆኑን ተናግረዋል። ቀደም ባለው ጊዜ በጁንታ ወረራ ከፍተኛ ችግር የደረሰበት ቅርሶቹ የተወሰዱበት እንደገና ደግሞ ለጥሩ ሁኔታ ላይ አልነበረም ህንፃውም። ስለዚህ ለመጠገን ጨረታ ወጥቷል። አሁን ያንን የደሴ ሙዚየምን ማለት ነው። ሌላ ደግሞ መርሆ ግቢ ነው። መርሆ ግቢ ክልልም በጀት መድቦልናል። እንደገና ደግሞ በተወሰነ መልኩ ከተማ አስተዳደሩም የመደበልን አለ። ስለዚህ እሱ እንግዲህ ያው በሂደት ላይ ነው ማለት ነው። ስማቸው እንዲገለጽ ያልፈለጉ የደብረ ማርቆስ ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽህፈት ቤት ባለሙያ በበኩላቸው በክልሉ በተከሰተው የጸጥታ ችግር በእቅዳቸው መሰረት መሄድ ባይችሉም የቅርስ ጥበቃ ተግባራት በከተማው እየተከናወነ መሆኑን አስረድተዋል። የንጉሥ ተክለ ሃይማኖት ቤተ መንግስትን ለማስጠገን 2 ሚሊዮን ብር መመደቡንም ተናግረዋል። ቀደም ሲል በነበሩት አመታት የተያዘ ነበረ፣ እሱ እየተሰራ ነው። አሁንም በመሰራት ላይ ነው ያለ እና 2 ሚሊዮን ብር ያው አለ በአካውንት በጥምር አካውንት ተከፍቶ እንደሚታወቀው የክልላችን ጸጥታ ሁኔታ አስቸጋሪ በመሆኑ ከእሱ ጋር ተያይዞ ወደ ስራ መግባት አልተቻለም። እንግዲህ እግዚአብሔር ፈቅዶ ሰላሙ ቢመለስማ ያው ዋና ተግባራችን ስለሆነ ወደ ስራ ይገባል። ህብረተሰቡ ቅርሶችን ለመጠበቅ ለመንከባከብና ለመጠገን በሚደረገው ጥረት በጉልበትና በገንዘብ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አባይ መንግስቴ ጠይቀዋል።